ተማሪዎች እንዴት ናችሁ? ብዙ ጊዜ ይሄ ስለ ፐርሰንት የሚለውን ነገር ስናወራ በንግድ አካባቢ ብዙ እናገኘዋለን። በቀረጥ ዕቃ ሲሸጥ ቀረጡ ስንት ፐርሰንት ነው? ቫቱ ስንት ፐርሰንት ነው? የተለያዩ በንግድ ዓለም ላይ የሚገኙ ሰዎች ይህንን አባባል ብዙ ጊዜ ይጠቀሙበታል። እና አሁን የምናየው ጥያቄ ምንድን ነው የሚለን፣ ቃል ኪዳን ባይዝ አ ብሬስሌት She pays for the bracelet and pays $0.72 ይላል። እንግዲህ ቃል ኪዳን አሜሪካናት ያለችው ማለት ነው። $0.72 in sales tax. The sales tax rate is 6%. What is the original price of the bracelet before tax? ይለናል። ይሄ ጥያቄ በአማርኛ ሲተረጎም ቃል ኪዳን አምባር ገዛች። ለአምባሩ ከከፈለች በኋላ ለሽያጭ ቀረጡ ደግሞ 0.72 ዶላር ወይም ደግሞ 72 ሳንቲም ማለት ነው አይደል? ይሄ 72 ሳንቲም ከፈለች ለናትች ከፈለች። የሽያጭ ቀረጥ ሬቱ 6% ነው። የአልቦ ዋጋ ከቀረጡ በፊት ስንት ነበር ይለናል። እዚች ጋር ነበር ብራኬት ዶሞን ያለበት ቀንፎ ምትዘጋው እዚ ጋር ነበር ላጥፋትቺ። ተማሪዎች እንግዲህ በደንብ ባይነ ህሊናችሁ ይሄ ነገር እንዲታያችሁ፣ ለምሳሌ ያው ቃል ኪዳን ምሳሌያችን ላይ ያለችው ልጅ ናት። ከሱቁ ከመውጣቷ በፊት የሆነ ዋጋ ከፍላ ነው የምትወጣው አይደለ? የሆነ ገንዘብ ሰጥታ ነው የምትወጣው። እና የሰጠችው ገንዘብን ሙሉ ወይም የከፈለችው ገንዘብ እንበለው፣ የከፈለችው ገንዘብ ይሄ የከፈለችው ገንዘብ ሁለት ክፍሎች አሉት። የመጀመሪያው ምንድን ነው? በመጀመሪያ የአልቦ ዋጋ፣ የአልቦ ዋጋ ከዛ ደግሞ ቀረጥ፣ የሽያጭ ቀረጥ ብለውታል እዚህ ጋር። ከዛ ነው እነዚህ ሁሉ ተደምረው የሆነ ዋጋ ከፍላ የምትወጣው ማለት ነው። ይሄ ለቃል ኪዳን ብቻ ሳይሆን ለሁሉም ነገር ማለት ነው። ብዙ ጊዜ ደግሞ በውጭ ሀገር የሆነ ዋጋውን ከሱቁ ከመውጣታችን በፊት እንከፍላለን የሆነ ገንዘብ። እና ያው የነገርየው የገዛ ነው ነገር ዋጋ እና ቀረጡን አንድ ላይ ነው የምንከፍለው። ቀረጡ ራሱ እንዴት ነው የሚገኘው? ቀረጡ የአልቦ ዋጋ ሲባዛ የሆነ ሬት አለ፣ የሆነ ፐርሰንት አለ፣ የሆነ ፐርሰንት። ከዛ ነው የቀረጡ ዋጋ የሚሰላው ማለት ነው። ስለዚህ የቀረጡ ዋጋ የቀረጡ ራሱ እንዴት ነው የሚተመነው? የአልቦ ዋጋ ሲባዛ የሆነ ሬት። ስለዚህ የቀረጡን መጠን ራሱ የምናውቀው የተገዛውን ዕቃ ዋጋ ካገኘን በኋላ ነው ወይም ካየን በኋላ ነው። አሁን ወደ ጥያቄያችን እንደገና ስንመለስ ምንድን ነው የሚለን? ቃል ኪዳን አምባር ገዛች፣ ከዛ ለአምባሩ ከከፈለች በኋላ ለሽያጭ ቀረጡ ደግሞ 0.72 ዶላር ወይም ደግሞ 72 ሳንቲም ከፈለች ይለናል። አሁን ቀረጡን የቀረጡን ዋጋ አወቅን አይደል? የዚችን የቀረጡን ዋጋ አወቅን። ከዛ ደግሞ በፊት እንደተነጋገር ነው የቀረጡ ዋጋ የአልቦ ዋጋ ሲባዛ የሆነ ፐርሰንት ወይም የሆነ ሬት ነው አይደለ? ስለዚህ ይሄንን ራሱ እንደገና ብንጽፈው ማለት ነው ቀረጥ እኩል ይሆናል የአልቦ ዋጋ ሲባዛ የሆነ ፐርሰንት አይደለ? ስለዚህ አሁን የተጠየቅነው ጥያቄ ምንድን ነው? ቀረጡን አግኝተናል፣ 72 ሳንቲም ነው ብለናል። ከፈለች። እሺ የሽያጭ ቀረጥ ሬቱ ደግሞ 6% ነው ይለናል። ስለዚህ ይችኛዋ ጥያቄ ምልክት 6% ናት ማለት ነው። በጣም ጥሩ። ከዛ ምንድን ነው የተጠየቅነው? የአልቦ ዋጋ ከቀረጡ በፊት ስንት ነበር? የአልቦ ዋጋ ይሄንን ነው የተጠየቅነው። ስለዚህ በዚች አማካኝነት በዚች ፎርሙላ አማካኝነት የአልቦን ዋጋ ልናገኝ እንችላለን ማለት ነው። ይሄ ፎርሙላ ከሆነ ነገር ጋር ይመሳሰላል አይደለም? ከምን ጋር ነበር ቀደም ከተነጋገር ነው የሆነ ፎርሙላ ጋር ይመሳሰላል። ይሄ
ከምን ጋር ነበር የሚመሳሰለው? ቀደም ካየነው ጋራ ማለት ነው። ፐርሰንቴጅ ቁራሽ ማለት ነው። እኩል ይሆናል ሬት። ይሄ እንግዲህ በፐርሰንት መልኩ መጻፍ የሚችል ማለት ነው። ሬት ወይም ደግሞ ፐርሰንት ማለት ነው። ሲባዛ ቤዝ ወይም ደግሞ ሙሉ ብለን ነበር አይደል? ይሄ እና ይሄ ፎርሙላ እና ይሄ በጣም ይመሳሰላሉ። ያው ሬት የምትባለው እቺኛዋ ናት። ሙሉ ወይም ቤዝ ያላት የአልባዋ ዋጋ ናት። እቺ ደግሞ ቁራሽ ያላት ደግሞ ቀረጥ ናት። እና ያው ቀረጥ ያው ቁራሽ ያላት ለምንድን ነው? ቀረጡ ራሱ ሲተመን የዋጋው ቁራሽ ነው። ከዛም በኋላ እንደገና ዋጋው ላይ ይጨመርና ሙሉ የከፈልነውን ገንዘብ እናገኛለን ወይም መክፈል ያለብንን ገንዘብ እናገኛለን። ስለዚህ በዚህ መሰረት ጥያቄውን እንመለስ። ምንድን ነው የምንፈልገው? የአልቦን ዋጋ ወይም በፊቱ ፎርሙላችን የሙሉውን ማለት ነው፣ ዋጋውን ማለት ነው። ስለዚህ አሁን የጻፍኩትን ፎርሙላ በእንግሊዝኛ ስማቸውን እያንዳንዱን አካል በአማርኛ የተጻፈውንም በእንግሊዝኛ ተርጉሜዋለሁ። ስለዚህ የሽያጭ ቀረጥ ወይም ሴልስ ታክስ እኩል ይሆናል ይሄ የአልቦ ዋጋ ሲባዛ በሬት። ስለዚህ እያንዳንዱ ዋጋዎቹን ስለምናቅ እንተካቸው። የሽያጭ ቀረጡ ስንት ነበረ? 72 ሳንቲም። ስለዚህ 0.72 እንበለው። እኩል ይሆናል የአልቦ ዋጋ ይለናል። የአልቦ ዋጋ ነው የምንፈልገው። ስለዚህ በሱፋንታ ኤክስ እናደርግ። ከዛ ሲባዛ በሆነ ይሄ በሬቱ አይደለ? ምንድን ነው ይሄ የታክስ ሬቱ ወይም እጅጋጅ ፐርሰንት ያልናት 6% ናት። ስለዚህ 6% 6% እንበል። አሁን ልክ እንደ ማንኛውም አልጀብራ ጥያቄ የኤክስን ዋጋ መፈለግ ነው ያለብን። ቦታ እንዲበቃኝ አሁንም ከፍል አድርገው። 0.72 ወይም 72 ሳንቲም እና ኤክስ ጊዜ ይሄ ደግሞ 6 ሲካፈል በመቶ ማለት አይደለ? ያው 6% 6% ወይም ማለት ደግሞ ይሄንን ደግሞ በዴሲማል መልኩም ላጽልጽፈው ይችላልው። ኤክስ ጊዜ 0.06 ማለት ይችላልው። ስለዚህ ኤክስን ለብቻዋ ለማስቀረት በቀኝ በኩል በ0.06 ላካፈል፣ በግራም በኩል 0.06 በሱ ላካፈል። ስለዚህ አሁን በቀኝ በኩል ኤክሷ ለብቻዋ ትቀርልኛለች። ስለዚህ እኩል ይሆናል ኤክስልና ከዛ 0.72 ሲካፈል ለ0.06 ብናደርግ ከላይም ከታችም በመቶ ብናበዛቸው 72 አይደል ሲካፈል ለ6 ይሆናል። 72 ሲካፈል ለ6 12 ነው። ስለዚህ x 12 ናት ማለት ነው። x ምንዋናት የአልባዋ ዋጋ። ስለዚህ የአልባዋ ዋጋ ከቀረጡ በፊት ስንት ነበር ማለት ነው? $12 ነበር ማለት ነው። ተማሪዎች አሁን ደግሞ ከሽያጭ ቀረጥ ወደ ቅናሽ ወይም ደግሞ ወደ ዲስካውንት ሄደናል። እንግዲህ አንዳንድ ጊዜ የተለያዩ መደብሮች የበፊት ያላቸውን እቃ ከበፊቱ ዋጋ ቀንሰው ይሸጣሉ። ስለዚህ አሁን በእንደዚህ አይነት ሁኔታ ያለ ጥያቄ ነው የምናየው። ምን ይለናል? A store has a 25% off sale on coats. With this discount, the price of one coat is $34.50. አሁንም አሜሪካንን ያለ ነው $34.50 ማለት ነው እዚህ ጋር። What is the original price of the coat? ይለናል። ይሄንን ወደ አማርኛ ስንተረጉመው አንድ መደብር ካፖርቶች ላይ የ25% ቅናሽ አድርጓል። ከቅናሹ በኋላ የአንድ የሆነ ካፖርት ዋጋ $34.50 ሆኗል። የካፖርቱ የበፊት ዋጋ ስንት ነበር ይለናል። ይሄ የበፊት ዋጋ ማለት ከቅናሹ በፊት ስንት ነበር ወይም የቅናሽ ፕሮግራሙ ከመጀመሩ በፊት የካፖርቱ በስንት ብር ነበር የሚገዛው ነው የሚለን። እና ቀደም እንዳየነው ሁሉ ይሄንን ጥያቄ በደንብ እንድናስብበት ይሄንን ጽፌያለሁ። አሁን ልክ ሲወጣ የሚከፈለው ገንዘብ የካፖርቱ የመጀመሪያ ዋጋ ሲቀነስ ቅናሹ
አይደለም የሆነ ገንዘብ ቀናሽ ተደርጎልን ነው ከዛ መጨረሻ ላይ የምንወጣው ስንወጣ የምንከፍለውን ገንዘብ አሲዘን ግሰተን የምንሄደው። ስለዚህ የካፖርቱ የመጀመሪያ ዋጋ ሲቀነስ ቀናሹ ሲወጣ የሚከፈለውን ዋጋ ይሰጠናል ማለት ነው። ቀናሹ ግን ምን ማለት ነው? ቀናሹ እኮ የካፖርቱ የመጀመሪያ ዋጋ ሲባዛ በሆነ ሬት አይደለ 20% በ25% የዚህ የዋጋ 25% ነው ቅናሹ። ስለዚህ ሲባዛ በ25% አሁን በረጅሙ የመጀመሪያ ዋጋ ቅናሽ ምናምን ይያርኩኝ ከመጻፍ እነዚህን የፎርሙላ አካሎች በተለያዩ ቫሪያብሎች ላስቀምጣቸው። እስቲ የመጀመሪያው ዋጋ የካፖርቱ የመጀመሪያው ዋጋ x ልበለው። እሱን x ብዬ ከጠራሁት x ሲቀነስ አሁንም የመጀመሪያው ዋጋ ማለቴ ነው። የመጀመሪያ እዚህ ጋር የመጀመሪያው ዋጋ አጠፋሁት ሳላቅ። የመጀመሪያው ዋጋ እዚህ ጋር አለች። የመጀመሪያው ዋጋ አሁንም ሲባዛ በx አይደለ ሲባዛ በx ጊዜ 25% እኩል ይሆናል ሲወጣ የሚከፈለው ስንት ነው? እንግዲህ ተቀናንሶ 34 ዶላር ከ50 ሳንቲም ነው የተባለው። ስለዚህ 34 ቅርታ እዚህ ጋር 34 ከ50 ወይም 34.5 ይሆንልናል ማለት ነው። እንግዲህ አሁን የሚታየን ነገር ምንድነው? ይሄና ይሄ ላይክ ተርሞች ናቸው። ይሄ ኮኤፊሺየንቱ ነው አይደለ? እንደዚህ ብሎ መጻፍ አይችልም። 25% ጊዜ x ጊዜ x እንደዚህ አድርጌ መጻፍ እችላለሁ አይደለ? ስለዚህ እነዚህ ላይክ ተርሞች ናቸው። እዚህ ጋር 25% ነው የሚለን። እዚህ ጋር ደግሞ አንድ ቁጥር ነው ያለው አይደለ? አንድ ሲባዛ x ያው x ስለሆነ አንዱን አልጻፍ ነው እንጂ አንድ ማለት በፐርሰንት በኩል ሲጻፍ ያው 100% ማለት ነው አይደለ? 100% ማለት አንድ ነው። ምክንያቱም 100 ሲካፈል ለ100 አንድን ስለሚሰጠን ማለት ነው። ስለዚህ በዚህ ሁኔታ ላይክ ተርሞች ናቸው። ተመሳሳይ ቫሪያብል ነው ያላቸው ማለት ነው። ስለዚህ ኮኤፊሺየንታቸውን ወይም እዚህ ጋር የሚያባዙዋቸውን ቁጥሮች ልንቀናነስ እንችላለን። 100% ሲቀነስ 75% ስንት ነው? ይቅርታ 100% ሲቀነስ 25% 75% ይሆናል ማለት ነው። ስለዚህ ለምን 100 ሲቀነስ 25 75 ስለሆነ፣ ስለዚህ 75% ጊዜ x እኩል ይሆናል 34.50። እቺን 75% የምትለውን ወደ አስርዮሽ ወይም ወደ ዴሲማል ለውጣልት። ምክንያቱም እዚህ ጋር የተሰጠን ዋጋ በዴሲማል መልኩ ስለተጻፈ ማለት ነው። ስለዚህ ዴሲማል ነጥቧ እዚህ ጋር ብትሆን ይሄን ቁጥር ከፐርሰንት ወደ ዴሲማል ለመለወጥ ወደ ግራ ሁለት ቦታ ወስደዋለሁ። ስለዚህ እዚህ ጋር ተቀመጣለች። ወደ ዴሲማል ከለወጥነው በኋላ 0.75 ይሆናል ማለት ነው። ጊዜ x እኩል ይሆናል 34.5። አሁን xን ለብቻው ለማስቀመጥ በግራም በቀኝም በ0.75 ማካፈል ነው የሚገባን። ይሄ ትንሽ የረዘመ ቁጥር ነው። ቀስ ብላችሁ ልታካፍሉት ትችላላችሁ። እኔ ግን መልሱን ከዚህ በፊት ሰርቼው ስለነበረ መልሱን ልንገራችሁ። x እኩል ይሆናል ስንት? 46 ይሆናል። በነገራችን ላይ ይሄንን የምታገኙት ያው ይሄንን ከዴሲማል ለማውጣት ይሄንንም በ10 ተካፍላላችሁ አይሆንም ዴሲማሉ አይወጣም። ስለዚህ እንደገና በ10 ታባዛላችሁ ማለት ነው። ስለዚህ ይሄንንም በ100 ስታባዙ ከዛ 3450 ሲካፈል ለ75 ይሆናል። ከዛ እነሱን ስታቃልሉ 46 ይመጣላችኋል ማለት ነው። x ምንድነው? x ማለት የካፖርቱ የመጀመሪያ ዋጋ ወይም የበፊት ዋጋ እሱኑ ነው የተጠየቅነው። የካፖርቱ የበፊት ዋጋ ስንት ነበር የተባለው? 46 ዶላር ነበር። ስለዚህ ከ46 ዶላር ላይ የ46 25% ከተቀነሰ በኋላ ከፍለን የምንወጣው ገንዘብ የገንዘብ መጠን 34 ዶላር ከ50 ሳንቲም ይሆናል ማለት ነው።